ሰላም ሰላም ፋሚሊ እንደምን አላችሁ? አሮይ ዛሬም በተለመደው ውክክ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ያው በኔ ቪዲዮዎች ዘና ፈታ እንደምትሉ ምንም ተረጥረ የለው እና ደግሞ በተላንተናው ቪዲዮ ነገርኳችሁ ነገር እንዳረሱ እሺ። ለዚህ ቻናል ፋሚሊ አዲስ የሆናችሁ ሰብስክራይብ በማድረግ ይሄንን ውድ የሆነ የፋሚሊ ቻናል ተቀላቀሉ። ቪዲዮ እንደሚመቻችሁ ምንም ተረጥረ የለውም። ስለዚህ ሁላችሁ ላይክ አድርጉት እሺ ፋሚሊ። በዛሬ ቪዲዮ 40 ላይክ። በቪዲዮ ላይ ደግሞ ማንኛውንም አይነት ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ወደ ቪዲዮ ህግ ማያሪኝ በይከመላል ነውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ። ዋው አይ ደስ ትላላችሁ። እኔ እንደውም ዝም በቃ አዲስ ሙሽሮች ኢንተርቪው ማለት ነው። እንደዛ ነገር አየው ታስጊ ካልክ ምን አረጋለሁ? አግብተሻ? አላገባውም ላሁን ገና በኋላስ? አዎ መንገድ ላይ ነሽ? አዎ ወደ ትዳሩ? አይ ማለት አሁን ነፃ ነሽ? ነፃ ነኝ። ማውራት ፈልገው ስለ ሙዚቃዬ ብቻ ነው። ስለ ትዳር አጠይቀኝ ነው። መልሱን መልሰዋለች። አሁን ነፃ ነኝ፣ ማንም የለም፣ ስለ ሙዚቃዬ ብቻ አውራ። አንተ ያኔ ኮዘይፉ በቃ አቅርባቸው እንዲህ ፍጥጥ የሚያደርጋቸው ነገር ደስ ምን ይባርት ማለት ነው። አይሁን ነገርማ አለ እንጠርጥር። ፋሚሊ አላገባሁም በማግባት ላይ ነኝ። አሁን ስለ ሙዚቃዬ ብቻ አውራኝ። አስጌ ከልባ ነው የምትሽኮር መመወቅ እንዲያለች ማለት አሁን ነፃ ነሽ? ነፃ ነኝ። ማውራት እየሰራ ነው። ቦዘኒ ማለቴ ውጤት እየጠበቅኩ ነው። ማለቴ ውጤት እየጠበቅኩ ነው እሚሉንም አሉ። ምን ማትሪክ ወስደ ነው? ስንት ያክፍል? 10ኛ ክፍል። ዋው ምን እየጠበቅክ ነው? ነጥቡ 4 እጠብቃለሁ። 4 ይሆናል ይሆናል። 4 ባይሆን እንኳን 3.6 ቢሆንስ ችግር የለም። ችግር የለውም። እና አረ 3.2 ችግር የለውም። ቢሆን ችግር የለውም። 3.2 ቢሆን ችግር የለውም። 2.8 ቢሆን ችግር የለውም። አረ በዚህ ሰዓት ማለፉ ብቻ አንድ ትልቅ ገደል አይደል እንዴ? በዛውም ግን ድራመር ነበርኩኝ። ማሽማ እንድሰራ ነበር። አሪፍ ጊዜ ነበር ሰርከስ ትግራይ ውስጥ። እንዴት ነበር ድራመር ማለት? እዚህ አንገትሽ ላይ ምን ታደርግ ድራመር? አዎ ከበሮ ማለት ነው። ይሄ ሰልፍ ሲኖር የሆነ ዝግጅቶች ሲኖሩ ከበሮውን ለማስቀመጥ ጥሩ ነው ብለው ነው ከሰውነትሽ አጥፋው። ወይኔ ጉዴ ፈላ! ወይኔ ጉዴ! ወይኔ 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 እናቴ እናቴ! ወይኔ ጉዴ ፈላ! ወይኔ ጉዴ! ወይኔ ወይኔ! እንደዚህ ትቀልድ ነበር እንደ ድሮ ሾው ላይ? ከደረትሽ ጋር አሪፍ ይሆናል ብሎ አስቦ ነው ድራመር ያደረጉሽ? ጆሲ ፍለርቴሽኗ አላዛ ቤብ ላይ ነበር። ጉድ ማርኒንግ ስቱደንትስ! ኦ ማይ ጋድ ዊ አር ባክ! አይ ሚስ ዩ ሶ ማች! እንዴት እንደምነግራችሁ አላውቅም። አይ ሚስ ዩ ሶ ማች! በጣም እንደ ያብስራ አንተ በወታለ አሁንም። ወይኔ ወይኔ ጋድዬ በወታለ I cannot believe my eyes! የምራችሁ ነው ያብስራሉ ያኛው ልጅ? አንተ ኧረ እንደው ፈጣሪ ምን ይሳነው? አንተ በሰው እጅ እኔ እኮ በቃ ሁለት ወር ጨንቆኝ ይሄ ልጅ በሰው እጅ ጠፋ ብዬ። አንተ ወይኔ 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 ሰላም የወግ ልጅ! እና እኔ ብላችሁ በጣም ናፍቃችሁ የነበረ ምናምን ነገር ተኝቼ ማየው እናንተ ነው በቃ። እንዴት ልንገራችሁ እኔ በጣም ናፍቆቱ ገደለኝ ገደለኝ ናፍቆታችሁ እንዴ! አንተ ምን አባሉ ነበረ በመጀመሪያ ቀን የምትወሩ መጣ ምናምን ብዬ ገና ሳልጨርስ ትለፈልፋለህ እንዴ? ቀዳደ አሁን ጥያቄ ይጠይቃለሽ። ምንድን ነው እንኳን አልጀምርም አንጀምረም። እቤት ምን አባት ስሰራ ነበር ቁጭ ብለህ? ከዶሮ ውጪ ውሃ ውስጥ የምትበር እንስሳ ንገረኝ። ቶሎ በል ቶሎ በል ያለ ላውሬ አንቺ ዝበኝ አንቺ ዝበኝ። ዘንድሮም ትቀደኛለሽ ቀዳደ ንገረኝ። ሳታቁሮ የምለፈልፈው ጋዳም ሽቦልሽ ዲስክራሲያቱ እቀየርባሉ ገና በመጀመሪያ ቀን እንዴት አደረገኛለ? እና አሪፍ ቅየኔ የምልሽ በቃ በጣም ነው የናፈቅሽኝ። ምናምን ደስ ይላል። ዊ ላቭ ዩ ሶ ማች። አስተማሪዎች፣ የነገው ትውልድ አናጺዎች፣ ትልቁ ዝም ብዬ የሚገጥመው ነገር ህፃናቶችን አታስጨንቋቸውሽ፣ በደንብ አስተምሯቸው። Let's go.
ህጻናት ሲባሉ ሪስክ የተራጩ ሲበዛ ማለት ነው። ምንም ነገር ስለማይጨናነቃቸው ካሜራ ሲመጣ ነው በቃ ስሜት ጾን አሁን የሚገብ። ይሄ እንግዲህ እንደምናየው ከሆነ የካሜራ ማኖቹ ተጽኖ ነው። ናናገኝ ከፈተው ሰማ እህ እንደ ቡታጋዝ 150 ብር ለዳጅ የቀዳ ታወራለህ አንተ ምሳቀይ መጀመሪያ መንጃ ፍቃድ አውጣሽ መንጃ ፍቃድ አውጣ መጀመሪያ በመታወቂያ የነዳት አሱ ከፈተልኝ ከፈተው ናውራ ወንድ ልጅ ወንድ ልጅ ወይኔ ወይኔ ሰማ ውረድ ናናገኝ ሹፌሮቹ ቁጭ ብሎ ጋቢና ለሰው ነው የሚጣለው። እያያትርም ዲያንተ ደሞልክ እንደ ቢ ጨዋታ ናናለከ እንዴት እንደለፈና 2001 ዓመተ ምህረት ይሄ የኑሮ ውድነት ነው ፋሚሊ፣ የኑሮ ውድነት ነው። እንትና ሀገር እያልኩ ስም እየጠራው ስለ ፖለቲካ ወሬ አላወራም፣ ግን ይሄ የኑሮ ውድነት ከዌስተርን ካንትሪስ የመጣ እኛ ላይ የደረሰ ጫና ነው። የእውነት አሁን ብላክ ማርኬት ላይ $1 ወደ 100 ብር በላይ ነው የሚሸጠው። አስቡት፣ የዛኔ በደህና ጊዜ 60 ብር የተሸጠ ያለ የለ 300 ምናምን ዶላር ነበር የሚከፈለው። ኢማጂን እንግዲህ ኢማጂን ኑሮ እንዴት እንደተወደደ። ጌታ ሆይና ማለት አይደለም አንጋጠን መጸለይ ያለ ዛሬ አንድ ምነግረ ነገር አለ። እስከዛሬ የደበቅኩ ነገር ነው። ከሌላ የወለድኳቸው ሁለት ልጆች አሉ። ወይ ለዚህ ችኑ እንዲ አባይ እና እኔ እናንተ ለአራ ልጆች መሆን ያቅተናል። ምን ማለት ነው? እኔም ያልነገርኩ ሁለት ልጆች እኔ አንተን አልገልህም። ሞት ለአንተ እረፍት ነው። አንተ ላይ ማ በርሜል ነው ማንተ። ለአራት ልጆች መሆን ይከብደናል እንዲ አባይ። አስበው እስኪ ፋዘር እንዲ ሰርፕራይዝ ስታደርገው ከቤት ወጣ ብሎ እንኳን የሚጠግብ አይመስለኝም። እንዳየ ብሎ ሊያ የረገጠ ነው በቃ የሚያጨናንቅ። ዳናይት መክብ ዳኑ መሬት የማይበቃት ማለት በቃ ዳናይት ናት። ጀንስ ሲገለችው ነው ከፍ እያደረግሻል። እሺ ወረድ ካለች ችግር ነው የምትፈጥረው። እሺ ትግርኛ እስክስታው እንዳለ ሆኖ እኔ አሁን ከእስክስታው በላይ የመስጠኝ ነገር ምንድነው? እዚህ ችግር ወጣቱ አይኖ አውቃ እንደሆነ ገበኛ ለምን እዚህ ጋር ከፍተው እስክስታ እንደመጣች ሽጋት ፒፕል አቴንሽን ተሳክቶላታል። ከምንም በላይ ታውጡን የሰራች ሰውዬ እንዴት እየሰራች እንደነበር ብናየው በጣም ነው ደስ የሚለው። ወይትም መንገድ ላይ አይቻት ነው እና በድብቅ እየቀረስኳት ነው። የኢትዮጵያ አርቲስት እኮ ናት። የኢትዮጵያ አርቲስት እኮ ናት። አዎ
በውጭ ሀገር የኢትዮጵያ አርቲስት ስሜት እንደዚህ ያስደስታል? የምትከታ ሴትዮ ከሌላ ታሪክ ውስጥ ነበረች። እኔ ብሬኪንግ ባድ ላይ ያለው ዋልት ዋይት ማን ራሱ በአካል ባየው እንደዚህ መደሰት አይመስለኝም። ሰላም ምናምን ቢላል ይችላል። የኢትዮጵያ ሹፌሮች ግን መመስገን አለባቸው። አብሶ አሮጌ መኪና የሚነዱ ላዳ ምናምን ነገር ስፖኪዮ የሌለው በቃ ፍሬን የሌለው መሬ የሌለው ራሱ ይነዳል። ባለፈው ለታየ የመጣን 50 50 ብር ከፍለን በማታ ነውና አረ ባትሪያ መብራት አብራ መብራት የለውም እንዳልኩ አረ አለው አለና የጅ ባትሪ አውጥቶ ባንድ እጁ እንደዚህ አውጥቶ ያበራ ባንድ እጁ ይነዳል። ረጉዴ አለንና እሱ አልበቃ ብሎ ታንገቱን አውጥቶ ያፋጨ ነው የሚነደው። ክላክስ የለውም ዛሬ ሞትን አለ። እሱ ይገርማል እንዴ ፍሬን የለውም እኮ አይለኝም እና እንዴት ምን ታቆመው ለዋለው ክፍተት አለው በፍሬኑ በኩል መሬቱ ይታያልና እግሩን አውጥቶ ቸክሎ ነው የሚያቆመው። አልቻልኩም በቃ የሆነት ሹፌሮች ከህፃናት ቀጥሎ እንደ ሹፌሮች ሪስክ ተይገር የለም። የሆነት እኛ ሳይክል ስንነዳ ነበረ ፍሬን በእግራችን የምንይዘው ጎማው እንዲንትን ያሉት ለዘረኛው ሳስበው ብቻ ሹፌሮች በጣም ሪስክ ተይገር ናቸው፣ ሊመሰገኑ ይገባል። ላይት የለውም እንዴ ላይት አብራበት ጨለማ ነው ሲሉ በቃ በአንድ እጁ እንደዚህ አብርቶ ምናስ አልቻልኩም በቃ። ምንድን ነው አሁን ቀልድ ነው ፕራንክ ነው ምን ምንድን ነው ማ ምንድን ነው? በስነ ስርዓት ትሪት ማድረግ አለብህ። የእውነት እህት ከሆነች እሺ ረገጣት ስትፈልግ እህት ናታ። ካሜራማኑ ከሚገርም አንግል አይደል እንዴ ቸከሷን የሚበላት? ከባንድ ቀረጻ በስተጀርባ ሌላ ሌላ ቀረጻዎችንም የሚሰራ ይመስለኛል። አሬ ሌባ ተመልከቱት፣ ዝም ብላችሁ ተመልከቱት። መኪናው የሆነ ነው። ይህ ሌባ ተመልከቱት፣ እየተመላለሰ ነው መኪናውን ስልክ እያወራ እያያችሁት ነው። ተመልከቱት። ይሄ ሌባ ያዘው ምንድን ነው? ህይወቴን እኮ ነው የወሰደብኝ። ህይወቴን እንዴ! ዋው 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 ዋው! ብትቀምጡት እንደዚህ አትሉም። ኧረ ቀልድ፣ ኧረ ቀልድ። ካሜራማን ሰስፔንስ አድርገሽን ብትቀምጡት ኖሮ እንደዚህ አትሉም ነበር። የሚገርም ፕሮሞ ነው። ወደነዋል። ሱሱ ስንት ክፍል ነሽ? የአምና 12ኛ ክፍል ተማሪ። ምን እየተማርክ ነው? 12 ነኝ። አዎ 12 ያክፍል። በጣም ደስ ይላል። ያገ ሰው ሲናል ሲናል ያገ ሰው ሲናል ሲናል ያው ሱሱና በርተሚውስ ባሩን ያርቪስ ቻናል ፋሚሊ ስም ከጎናችሁ ነን ብለናል። አይዟችሁ። 36 ቢመጣስ ይሆናል? 32 ቢመጣስ ይሆናል? ሱሱ ሀቢቢ ማ አንቺማ አትወድቂ፣ የእውነት አትወድቂ። ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ውክክ እንዳደረጋችሁ ምንም ጥርጥር የለውም። ለዚህ ቻናል ፋሚሊ አዲስ የሆናችሁ ሰብስክራይብ በማድረግ ይህንን ውድ የሆነ ፋሚሊ ቻናል ተቀላቀሉ። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም ላይክ አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ፒስ።